ሰላም ሰላም ወድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ የማሳያችሁ ባለፈው በሰራሁት ቪዲዮ ላይ ማለትም በዩቲዩብ በወር የምናገኘውን ብር ሁለት ጥፍና ከዚያም በላይ እንዴት ማግኘት እንችላለን የሚለው የመጀመሪያ ቪዲዮ ሰራውታለ። እዛ ላይ በቀጣይ ቪዲዮ ደግሞ እንዴት አድርገን ደግሞ ተጨማሪ እንደገና እጥፍ ደግሞ ብር እንዴት ማግኘት እንደምችል ልዩ የሆነች ትሪክ አለች እሷን አሳያችኋለሁ ብዬ ነበረ። ዛሬ እንግዲህ እሱን አሳያችኋለሁ ማለት ነው። እንግዲህ ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ ሰብስክራይብ በማድረግ ከጎን ያለችውን የደወል ምልክት በመንካት ኦል ማድረጋችሁን አትርሱ ማለት ነው። ይህም ቪዲዮ እንግዲህ ላይክ በማድረግ እንጀምራለን። ልክ ቪዲዮ እንዳለቀ ደግሞ አስተያየታችሁን እንድትጽፉልኝ እፈልጋለሁ ማለት ነው። ያ አስተያየታችሁ ስለሚያበረታታኝ ማለት ነው። እሺ ምንድን ነው የምናደርገው? መጀመሪያ ወደ ዩቱብ ስቱዲዮችን እንገባለን ማለት ነው። ከዛም በኋላ ዩቱብ ስቱዲዮ ላይ ከገባን በኋላ ቪዲዮ ላይ እንገባለን። ከዛም ያለፈ ቪዲዮ ማለት ነው ቪዲዮ እንለቀና ሁለት ቀን ጠብቀን ቪዲዮ ከለቀቀን በሁለተኛው ቀን እንግዲህ ይሄ ሞኔታይዜሽን ለበራላችሁ ሰዎች ነው ማሳያችሁ። እንዲሁም ደግሞ ሞኔታይዝ ያልበራላችሁ ደግሞ ሞኔታይዝ ሲሆንላችሁ ይሄንን እንግዲህ ቀድመ እንድታውቁት ማለት ነው ቀድማችሁ እንድታውቁት ያክል ነው። ስለሆነ ቪዲዮ ላይ እንገባለን። ከዛም በኋላ ቪዲዮ እንለቀቃለን። ቪዲዮ የለቀቅነውን ሁለት ቀን እንጠብቀና ከዛም በኋላ ቪዲዮን እንገባለን ማለት ነው። የለቀቅነው ቪዲዮ ላይ እንገባለን። በኖርማሊ ሞኔታይዜሽን ኦን እናረግና ከዛም በኋላ እሱን አብረን ምን ይሆናል። ለምሳሌ አሁን ይሄኛው ኢትዮጵያ ውስጥ በቀን 340 ብር ከዚያም በላይ በኦንላይን ማግኘት የሚቻልበትን ያልኩትን ለምሳሌ እሱን መረጥኩት ልበል፣ ከፈትኩት። ይህ እንግዲህ ትንሽ ቆየት ብሏል ይህ ቪዲዮ ከሰራሁት ማለት ነው። ስለሆነ እናንተ ሁለት ቀን መሆን አለባችሁ፣ ምክንያቱም አናሊቲክስ ላይ ከሁለት ቀን በኋላ ነው ዲቴይሉ የሚያመጣላችሁ። ስለሆነ ሁለት ቀን ከጠበቃችሁ በኋላ አናሊቲክስ ላይ ትገባላችሁ ማለት ነው ከእንደገና። ከዛም በኋላ አናሊቲክስ ላይ ስትገቡ የቪዲዮውን የለቀቃችሁት ቪዲዮ ከተመልካቻችሁ ያገኛችሁትን ዲቴይል ሙሉን ያሳያችኋል ማለት ነው። እዚህ ጋር አሁን ለምሳሌ እዚህ ጋር ቪው አለ፣ ዋች ታይም፣ ሰብስክራይብ፣ ቢርቢን ብር ያገኘት መጠን አለ በዚህ ቪዲዮ። ከዛም በኋላ ወደ ታች ዝቅ ስንል አውዲየንስ ሪቴንሽን ይላል። አውዲየንስ ሪቴንሽን ይህ ማለት ምንድን ነው? ተመልካቾቻችሁ በቪዲዮአችሁ ላይ ምን ያህል ጊዜ ቆይተዋል የሚለውን እንግዲህ እዚህ ጋር ያስቀምጥላችኋል። ለምሳሌ 18 ደቂቃ ከሆነ እኔ እዚህ ጋር በአቬሬጅ ያስቀምጠልኝ 4 ደቂቃ ከ42 ሰከንድ በቻናል በይህም ቪዲዮ ላይ ቆይተዋል ማለት ነው። ስለሆነ እናንተ ብራችሁ እንዴት ነው? አሁን ለምሳሌ ዝም ብላችሁ አድ ብሬክ ማስታወቂያዎችን ብዙ ብታስገቡ አሪፍ ነው፣ ዋጋውንትን በወር የምታገኙትን ብር ይጨምርላችኋል። ግን ሙሉ ላያዩላችሁ ይችላል። ገብቷችኋል? ሙሉ ላያዩላችሁ ስለሚችል ምንድን የምታደርጉት እናንተ እዚች ጋር አለች። ለምሳሌ ይሄ እንትኑ ነው ደረጃውን ነው በግራፍ አድርጎ የሚያሳያችሁ። አሁን ለምሳሌ ወደታች እንዲህ ዝቅ ካለ ተመልካቾቻችሁ እስከዚህ ድረስ ያህል አላዩትም ማለት ነው፣ ወይ ስኪፕ እያደረጉ ወደፊት እያዘለሉ እያዩ ነው ማለት ነው። ስለሆነ ዋናው ሜይን ፖይንት ላይ እዚህ ጋር ወደ ላይ ያለች እች ሹል ምልክቷ ወደ ላይ የሆነችባትን ቦታ ላይ አያችሁ፣ እዚህ ጋር ነው። ከዚህ ጋር ጀምሮ ነው እያዩ ወደታች ዝቅ እያለ የሚሄደው ማለት ነው። እንደዛ ነው እየሆነ የሚሄደው ማለት ተመልካቾቻችሁ እያዩ ወደታች ዝቅ እያለ ማለት ይህ ወደታች ዝቅ እያለ ሄደ ማለት ተመልካቾቻችሁ ያመጠኑ እያለቀ ነው ማለት ነው። ማለት እስከዚህ ድረስ ወይ የሆነ ተመልካች አይቶ ከዛ ወደ ሌላ ቪዲዮ ይሄዳል። እንደዛው ያለ ዝቅ ዝቅ እያለ እስከ ዜሮ ሲሄድ ያው ተመልካቾቻችሁን እያጣችሁ ነው ማለት ነው። በዚህ ቪዲዮ እስከሆነ ድረስ ያዩትና ከዛም በኋላ ይተውትና ወደ ሌላ ቪዲዮ ይሄዳሉ ማለት ነው። ያንን ነው እንግዲህ በግራፍ አድርጎ እዚህ ጋር ያስቀምጠልን የቆዩበትን ደቂቃ ነው እዚህ ጋር የሚያስቀምጥላችሁ ማለት ነው። ስለሆነ እናንተ እንዴት ነው በዛች በቆዩባት በዛች ሚኒት ውስጥ እንዴት ነው እናንተ ደግሞ ብራችሁን መስራት የምትችሉት? ማስታወቂያችሁን ሌላ ቦታ ሳታረጉት ወደ ቪዲዮ ማለቂያ አካባቢ ምናምን ቪዲዮ ማስታወቂያ ሳታስገቡ በቅርብ ቦታ ላይ እንዴት ነው ማስታወቂያ ማስገባት የምችሉት ስለሚለው ምሮ የምታደርጉት እዚች ጋ ሹል የሆነችባት አሁን ለምሳሌ ይሄ እንደውም ኖርማል ስትሬት ነገር ነው። ነገር ግን አሁን ወጣ ገባ ወይም ደግሞ ሄድ ይልና ወጣ እንደገና ሄድ ይልና ገባ ብሎ ወጣ የሚል ነገር ከሆነ እናንተ ወጣ ወጣ የሚለው ፓርት ላይ በሞባይላችሁ ጣታችሁን ዳሰስ ታደርጋላችሁ። ኦር ደግሞ የሞባይላችሁን ሶሪ የኮምፒውተራችሁን ከርሰር ትሄዱና ሹላ ቦታ ላይ ታደረጉታላችሁ። ልክ ሹላ ቦታ ላይ ስታደረጉት በፐርሰንት ያስቀምጥላቸዋል። 68% ይልና ከፐርሰንቱ በላይ ደግሞ ደቂቃውን ያስቀምጥላቸዋል። አያችኋል? አንድ ደቂቃ ከ17 ሰከንድ ውስጥ ሰዎች ይህንን በቃ ሜን ፖይንት የሆነውን ከዚህ ጀምሮ ነው ማየት የሚፈልጉት ማለት ነው። ሶ እናንተ ማስታወቂያ ማስገባት ያለባችሁ እንግዲህ ማለት ነው ከየት ነው? ከእዚች ጀምሮ ነው ማለት ነው። እንግዲህ
እንደ ራሴ እንትን ያመጡት እንደ ጥናት አይነት ነገር አድርጌ ነው እንግዲህ መረጃ ያመጡት ከዩቱብ ሪሰርች አድርጌ እንዲሁም ደግሞ ከራሴ ተሞክሮ ነው እንግዲህ እንን ያመጡት ማለት ነው ስለሆነ እናንተም ተጠቀሙበት ለሚለው ነው እቺ አንድ ደቂቃ ከ17 ሰከንድ የምትለዋል እቺን ቦታ ላይ መያዝ አለባችሁ ወይ በመጥፋዳችሁ ወይ በቃ በጭንቅላታችሁ ከያዛችሁት በቂ ነው ከዛም በኋላ እዚህ ጋር ሌላም ቦታ ሊኖር ይችላል ወደ ላይ ወጣ ጋጋባ የሚሉስ ላይ እናንተ በኖትፓድ ላይ ትጽፉታላችሁ እንደዚህ እንደዚህ ደቂቃ እስከዚህ ደቂቃ ብላችሁ ከጻፋችሁ በኋላ ሞኔታይዜሽን ላይ ወደ ታይ ዝቀጥሉና እዛው ቪዲዮ ላይ ሞኔታይዜሽን የሚለው ላይ ትገባላችሁ ማለት ነው ልክ ሞኔታይዜሽን ላይ ከገባችሁ በኋላ ወደ ታች ሚድሮድስ ላይ ትሄዳላችሁ ማለት ነው ያው ሚድሮድስ ላይ ትገባላችሁ ማኔጅ ሚድሮድስ ሩልስ የሚለው ላይ እሱ ላይ አንዴ ትገባላችሁ ማለት ነው እንግዲህ ስለ ማኔጅ ሚድሮድስ ማስታወቂያ እንዴት ማስገባት እንደምትችሉ ምናምን ያለፈ ቪዲዮ ላይ ሰርቻለሁ ማለት ነው ለማስታወስ ያክል ይሄው እዚህ ጋር በዩቲዩብ ወር የምናገኘው ብር ሁለት እጥፍና ከዚያም በላይ እንዲህ ማግኘት ይቻላል የሚለው ይሄን ቪዲዮ ማየት ይችላልላችሁ ድጋሚ ስለማላብራራው ማለት ነው ወይም ደግሞ ኢንድ ስክሪን ላይ አስቀምጥላችኋለሁ ኮሜንት ላይ ኦር ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው ሶ ምን እንደምታረጉት እዚህ ጋር አንድ ደቂቃ ከ17 ሰከንድ ነው ኦሬዲ እኔ አስገብቻለሁ እዚህ ጋር ማለት ነው ይሄን ደቂቃ አስገብቻለሁ ነገር ግን እናንተ ጋር ማይገባ ከሆነ ምን ላይ ታረጉታላችሁ ማለት ነው እዚች ጋር ማለት ነው መጀመሪያ አካባቢ ከሆነ ኖርማል እዚህ ጋር ትጽፉ መጻፍ ትችላላችሁ ኦር ደግሞ እቺ ምልክት አለች እቺ ማለት የጎተታችሁ የተስተካከለ ትወስዳላችሁ ማለት ነው አንድ ደቂቃ ከ17 ሰከንድ የሚለው ቦታ ላይ ታረጉታላችሁ ደቂቃውን እንዴት ነው ማወቅ የምትችሉት ካላችሁ እናንተ ይሄን ድረግ በመታረጉ ጊዜ እዚህ ጋር ሰከንድ የሚያስቀምጥላችሁ እስከዚህ ድረስ ሄዳል ይላል እዚህ ያስቀምጥላችኋል ማለት ነው ያው እንግዲህ እንደምታዩት ከጎን እዛ ጋር ቁጥር ይጨምራል ደቂቃው ወደ ኋላም ሳረጉ ያንሳል ይጨምራል እዛ ጋር እያያችሁ እናንተ እዚህ ጋር ሰከንዳችሁንና ደቂቃችሁን ማስቀመጥ ትችላላችሁ እዚህ ላይ ታረጉና ከዛ እዚህ ጋር አድ ብሬክ ሚሊዮን ስትነኩት ቀጥታ ማስታወቂያው እዚህ ጋር ይገባል ማለት ነው ፎር ኤግዛምፕል አሁን ለምሳሌ የመጀመሪያው ላይ ነው የሚባል አሁን ተመልካቾች በጣም ሜን ፖይንት የሚባለው እዚህ ጋር ነው የሚባል ከዛም በኋላ እዚህ ጋር ታረጉና አድ ብሬክ ስትሉት ታያችሁ ማስታወቂያ እዚህ ጋር ይገባል ማስታወቂያው ይገባል ማለት ነው ኮንቲኒው ሴቭ ትሉታላችሁ ከዛም በኋላ ይቀመጣል ማለት ነው ማስታወቂያው ብራቹን በዚህ መልኩ ማስቀመጥ በማብዛት ይችላልላችሁ ማለት ነው እንግዲህ ይሄንን ደቂቃ ያያዛችሁበት ቦታ ላይ ማስወቀይ በማስቀባት ብራቹን ብዙ ማረክ ይችላልላችሁ ቦር የምታገኙት ማለት ነው አይ ሆፕ እንደሚጠቅማችሁ ተስፋ አረጋለሁ ማለት ነው ፕሊስ ሁላችሁም አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ ጎን ያለችውን ሜዶሎ ምልክት በመንካት ሁልጊዜ በአንድ ቀንና በሁለት ቀን ልዩነት የምለቃቸውን የተከታታይ የኦንላይን ስራዎች እንዲሁም ደግሞ የዩቲዩብ ኮርሶችን ስለምለቅ ቶሎ እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ ማለት ነው እንግዲህ ነባር ያ አሮጌው ናችሁ ደግሞ የቻናሌ ተከታታዮች እናንተም ደግሞ ላይክ በማድረግ እንግዲህ አሳባችሁንና እንዲሁም ደግሞ ወደፊት እንዲሰራላችሁ ፈልጉት ቪዲዮ ካለ ኮሜንት ላይ አስቀምጡልኝ ማለት ነው ምንችሎና ማውቀው ከሆነ ሰራላችኋል ማለት ነው እኔ አብራችሁ የነበርኩኝ ባስኒ ነኝ ቻናሉን ባሳብቲው ነው በቀጣይ ቪዲዮ ሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው